ፍቅር አላውቅ የማያውቁት ነገር አይለምግ ልቤ ማንተን አውቆ ስትቀርስ ብር እኔማ በእምነቴ በተደበኩበት ደህና አልነበርኩም ወይ እኔማ በክብሬ በተደበኩበት ደህና አልነበርኩም ወይ ነይ ብለ ነይ ብለ በፍቅር ሀባ ብለ አለሁልሽ ብለ ብዙ እንግዲህ ውድድርሽን የተካፈልሽው ያው በራስሽ የተጫወትሽ ነበር ጊታሩ። ዛሬ ጊታሩ ራስሽ ነሽ የሞላሽው? አይ አይደለም፣ ሌላ ሰው ነው። ስፕሊት ኦሪጂናል ላይ ነው። ከራስሽ ጋር ስትጫወች የነበረው ስሜትና አሁን እዚህ ላይ ያለው ስሜት ትንሽ ድክም አለብኝ አንቺ ላይ ጉልበቱ ይሄ የሚወጣው ነገር ምናምን ፍዝዝ አለብኝ በተወሰነ መልኩ። የሆነ ነገር ለመግለጽ የፈለግሽው ነገር አለ ግን የድምጽሽ ላይ ያለው ጉልበት በፊት ከሰማኋቸው ከነበረው በጣም አሁን ቅዝቅዝ አለብኝ። እንደገና እንደዚህም በዚህም ታግዞ ይህን ያህል ከሆነ ለእኔ ግን እንደ ዙሩ በጣም ቅዝቅዝ ብሎብኛል፣ ደክሞብኛል። እሺ፣ ኢየሩሳሌም ቆንጆ ነው፣ ጥሩ ነው በጣም የሙዚቃ ያው ተሰጥኦ እንዳለሽ የሚያሳዩ ነገሮች፣ ቁጥጥሮች። አሁን ትዝታ ማይነር ላይ ነው፣ ማይነሩን የምትቆጣጠሪበት መንገድ በጣም ጥሩ ነው። ብዙ ነገር አሉ ውስጥሽ፣ ግን በጉልበት ስላልተደገፈ አንሰማው። እሱ ራሱ የራሱን እንደገና ደግሞ ኃይል ትንሽ ማመጣጠን አንዳንድ ቦታ ላይ ድክም ይላል። የሆነ ቦታ ላይ አሁን መስሎ የነበር እኔን የምታስቀድመኝ ከሌላ ስትይ ያልሽው ነገር ገፋ አረግሽው፣ ለምን እንደሆነ አላውቅም። እሱ ጋር ገፋ ስታደርጊ ትንሽ ቃናውን እንደመቀየር የቅኝት እንትኑን ትንሽ እንደመቀየር ሲል ፈርቼልሽ ነበር። ከዛ ደግሞ ተመልሰሽ ገባሽ። መጀመሪያ ስለማመድ ላይክ ሶንጉ ቀስ ብሎ ጀምሮ ቢለፍ እያደረገ እንዲሄድ ነበረ የተዘጋጀሁት። ና አሁን ልጀምር አካባቢ እዛች ጋር ትንሽ ችግር ተፈጥሮ ነበር። እሱ ትንሽ ቴንሽን ነገር ነው መሰለኝ። ከመጣው በኋላ እንዳሰብኩት አልሆነም። ጉልበት አድርጌ ለመስራት ነው የፈለግኩት። ከዛ ከቁጥጥር ውጭ ሆነ ነገር። በጉልበት ጨምረሽ ለመስራት ነበር የፈለግሽ? ከዛ ለምን ተውሽው? መስራት እንደምትች ያሳያል። ከዚህ በላይ ገፋ አድርገሽ መስራት እንደምትች ያሳያል። መሰረታዊ ነገር ምን አለ? የድምፅሽ ቀለም ያምራል፣ በጣም ቆንጆ ነው። ከዛ ደግሞ ቅኝት ቁጥጥር አለሽ። ሙዚቃ ምናምን የገባሽ ነሽ በደንብ። ስለዚህ ተበላሽቶ እያስተካከልሽው ምናምን መምጣት አድርጊ። ስታጠኚ እንደሱ እያደረግሽው ይች ለእኔ ውድድሩን ብታልፊና የሚሰጡትን ትምህርቶች ሁሉ ወስደሽም በደንብ ተዘጋጅተሽ ወደ አምስተኛ ዙር ላይ ብትገቢ ደስ ይለኛል። አንቺ ጋር እንዲህ ያለው ኳሊቲ ምንድን ነው? ብዙ ዘፋኝ ምናልባት እንደዚህ አይነት ነገሮች መሳሪያ መጫወት ጥቅሙ ምን ያህል እንደሆነ አንድ ማሳያ አንቺ ላይ አለ። ለምሳሌ ይሄ ሶንግ ሲሰራ አሁን ፐርከሽን እንጂ ያለው ይሄ ስትሮንግ የሆነ ቢት የለውም እና ሪትም በልብሽ እየቆጠርሽ ነበር የምትሰሪው የነበረው እና እሱ በጣም ረድቶሻል ሙዚቀኛ መሆንሽ። ግን ወደ ፐርፎርም ወደ ማድረጉ ስንመጣ ከዚህ በፊትም ከነበሩት ነገሮች ተነስቼ አንድ ምነግርሽ ነገር በተደጋጋሚ የነገርኩሽ ከዚህም በላይ መውጣት ትችያለሽ እና የምትፈሪው ነገር አለ። ትንሽ ወጣ ማለት ይፈልጋል። እኔም እንደ አብርሃም ይህን ዙር አልፈሽ ወደ ካምፕ ብትቀላቀይ ደስ ይለኛል። ከሌሎች ተወዳዳሪዎች ጋራ በመሆን ሞር የተሻለ ነገር አብራችሁ እየሰራችሁ ካምፕ ገብተሽ ስልጠናውን ደግሞ ብትወስጂ የተሻለ ነገር ታገኛለሽ የሚል ሶስታችንም ተስማምተናል። ስለዚህ ረድኤት የመግቢያውን ቁልፍ ትሰጥሻለች። በጣም አመሰግናለሁ። ይሄ ካርድ
ብዙዎቹ ምናልባት ቤታችሁ ነው ይዛችሁት የምትሄዱት፣ በዚህ ካርድ ነው የምትገቡት። ያው ይሄ ታሪካዊ ነው። አንደኛም ወጣሽ 25ኛም ወጣሽ፣ ይሄ በፍሬም የሚቀመጥ ነው፣ ታሪክ ነው። በውድድሮች ውስጥ ተደርጎ አይታወቅም እንደዚህ። ስለዚህ ከዚህ ነበር በፊት ካርድ የሚሰጠው፣ አሁን ግን በእጃችሁ ካርዳችሁን ይዛችሁ ትገባላችሁ። ማለፋችሁ የሚያረጋግጥበት ሰርተፍኬት ማለት ነው። አመሰግናለሁ ነው ማለት የምፈልገው። ቀላል እድል አይደለም ይሄ እድል። ብዙ የሚችሉ ልጆች በትንንሽ ስህተቶች ሲቀሩ አይተናል። ጉድለቶችን ነግራችሁ ከዛ ደግሞ ፖቴንሻሊን አይታችሁ እንዳልፍ ስላደረጋችሁኝ እናንተን አመሰግናለሁ። ቤተሰቦቼን በሁሉም መንገድ ደግፈውኛል። አመሰግናለሁ። እናመሰግናለሁ።